Selam selam, Dilteviç Sağ Channel bilgisayarı uçundanın açığı. Zari adısı neyirli asayi açığı jilla açığı metri çarlı omalit no. Zari masayi açığı mıdırna? YouTube ile yemitlek açığı video uç reklam açığı. İse un yemisi balim unumak net. Uzu yita matta genu adısı YouTube oruç. Hinin hani masayi açığı zari tatakım açığı. Bakan lan bu soruç. Bakan üstü buzu. Şi soruç, andi melekatı ulaşıyor, mutlaka video madrak tutulanlaşı malik ne? Fakat sahun, Google Play ile ilgavici, yunarka application için oranlı, mazandı katatel mi ulaşıyor, fakat tutanlar tanka Play Store ile basılık açı orlaşı. Mazin application için bemettekin, fakat lalu silik açı ula, reklam indit mazaga gitilalla paçı, ne alen malik ne? Fakat tutanlar. Şi ahun, fakat tutan yemin gabav, እዚሁ በስልካችን ማለት ነው ኮምፒውተር ሳንጠቀም ስልካችን ላይ Play Store እንገባለን ማለት ነው Play Store ውስጥ ከገባን በኋላ በመጀመሪያ ሊሆን የሚገባው ፖስተር መስራት የሚያስችለን አፕሊኬሽን ማውረድ ይሆናል ማለት ነው ከPlay Store ላይ ስለዚህ Poster Maker የሚል አፕሊኬሽን ሰርች ስላደረኩት ነው ሰርች ስታደረጉት ይመጣላችኋል Poster Maker የሚል አፕሊኬሽን እናወርዳለን ማለት ነው እዚህ ጋር ላይ ፖስተር ሜከር ዊዝ ኔም የሚል ይህንን አፕ እናወርዳለን ማለት ነው እኔ ስለወረድኩት ይኸውላችሁ እዚህ ጋር ፖስተር ሜከር እንዴት አድርገን ፖስተር ሜክ እንደምናደርግ ማለት ነው ክሬት ፖስተር የሚል አለ ክሬት ፖስተር የሚለውን እንጫናለን ማለት ነው እሱን ከተጫንን በኋላ በባክግራውንዳችንን በፈለግነው ዲዛይን ማስቀመጥ እንችላለን ለምሳሌ እዚህ ጋር ተብቻችሁን ማስቀመጥ እንችላላችሁ ማለት ነው ይሄንን ብንወስድ እዚህ ጋር ጽሁፎችን መጻፍ እንችላለን ለምሳሌ ለነለቀ ያሰብነው ቪዲዮ መግለጫዎችን እዚህ ስሙን ምን አይነት ቪዲዮ እንደሆነ እዚህ ጋር መጻፍ እንችላለን ማለት ነው ለምሳሌ አክል በነወስድ አዲሱ አዲስ ዩቲዩብ ሄክ በነን ይችላልን ማለት ነው አዲስ ዩቲዩብ ሄክ ብለን እዚህ እንደዚህ ማስቀምጣለሁ ማለት ነው እዚህ ጋር ፎቶ ከጋላሪ ውስጥ በመውሰድ ከዩቲዩብ ጋር የሚገናኙ ፎቶዎችን ቀድመን ዳውንሎድ እናደርጋለን ማለት ነው ልክ እንደዚህ እናስቀምጣቸዋለን ክሮፕ አድርገን ነው እነዚህን እናስቀምጣቸው ክሮፕ አድርገን እናስቀምጣለን ማለት ነው እነዚህን ስለዚህ ወሰድኩት ማለት ነው ወሰድኩት በሰርኩት ማለት ነው እዚህን ከለር እና በምን ፈልገው እንትን ማድረግ እንችላለን እናም በምን መቼን ከለር ማድረግ እንችላለን ማለት ነው ከለር እዚህ ጋር እንመርጣለን ልክ እንደዚህ እናስቀምጣለን ማለት ነው ስቲከር እዚህ ጋር እንመርጣለን ስቲከርን መርጣለን ዩቲዩብ ቻናላችንም ጎን በጎን ማስተዋወቅ እንችላለን ማለት ነው እዚህ ጋር ዩቲዩብ ቻናላችንን ኔም እናስቀምጣለን ለምሳሌ እኔ ተበቺሳ ነው እና ተበቺሳ ቲዩብ ብዬ አስቀምጣለሁ ማለት ነው ጎን በጎን የኛ አይተም ስለሆነ ተበችሳ ቲዩብ ይች ልክ እንደዚህ ሪክላሙን ካዘጋጀን በኋላ ሴቭ እናደርጋለን የመጀመሪያውና ዋንኛውን ስራ ሰራ ማለት ነው ከዚህ በቀጥታ በመውጣት
በቀጣይ የሚሆነው ኢንትሮ ሜከር የሚል አፕሊኬሽን አለ። ስለኛ ቻናል ኢንትሮዳክሽን ለተመልካች ፊት ገጽ ላይ የምናቀርብበት አፕሊኬሽን ነው። ይህም ፕሌይ ስቶር ላይ ገብታችሁ ኢንትሮ ሜከር ብላችሁ በመጻፍ አፕሊኬሽኑ ማውረድ ነው የሚጠበቅባችሁ። ዘን ከዛ በኋላ ሊሆን የሚችለው ምንድነው? በምን አይነት መንገድ ኢንትሮዳክሽን ማዘጋጀት እንዳለብን እዚህ ጋር የተቀመጡ እንትሮች አሉ። ዝርዝሮች በፈለግነው በኢነርጂ በቴክስቸር ሊሆን ይችላል፣ በተለያዩ ነገሮች በምንፈልገው ሙድ ማስቀመጥ እንችላለን ማለት ነው። ለምሳሌ ኢነርጂንን የመረጥኩኝ ኢነርጂ ላይ ስገባ ልክ በዚህ መልኩ እዚህ ጋር ታይትል ማስቀመጥ እችላለሁ። የተለያዩ ነገሮችን አስቀምጣለሁ ማለት ነው። ከዛ በኋላ የራሴን ቻናል ኢንትሮዲውስ ማድረግ እችላለሁ ማለት ነው ለሌሎች። ስለዚህ መጀመሪያ እዚህ ታይትል ከስር ታይትል የሚል አለ። ዩቲዩብን ስለሆነ ማስተዋወቀው እዚህ ጋር ዩቲዩብ ምልክት ያለችባትን እንትን ጫናለሁ ማለት ነው። ከዛ ዳብል ክሊክ ማድረግ ነው። ዳብል ክሊክ ካደረጋችሁ በኋላ እዚህ ያለውን ዳብል ክሊክ የሚለውን ጽሑፍ ታጠፋላችሁ። እዚህ ጋር ምናስቀምጠው የቻናላችንን ኔም ነው። ስለዚህ ተበችሳ ብዬ ተበችሳ ቲዩብ ብዬ አስቀምጣለሁ ማለት ነው። ይታያችኋል። ተበችሳ ቲዩብ በትልቁ እንደዚህ እናስቀምጠዋለን ማለት ነው። ደን እንለዋለን። ይህንን ተበችሳ ቲዩብ የሚለው ሙዚቃው የትኛው ክፍል ድረስ እንዲቆይ ትፈልጋላችሁ ነው የሚለው። ለምሳሌ እኔ እዚህ ድረስ እንዲቆይ ነው የምፈልገው። ከዚህ በተጨማሪ ስቲከሮችን ማስቀመጥ እንችላለን። የተለያዩ ስቲከሮች አሉ። ዩቲዩብን የምናስተዋወቅበት ስቲከሮች አሉ። እነዚህን ስቲከሮች መጠቀም እንችላለን። ይህንን ደህን እንለው እና ከዛ የትኛው ፖዚሽን ላይ መቀመጥ እንዳለበት በእጃችን ነው የምናንቀሳቅሰው ማለት ነው። በእጃችን እናንቀሳቅሳለን ማለት ነው። እዚህ ጋር ተቀምጧል። የድረስ መቆየት እንዳለበት ማስቀመጥ ነው ማለት ነው። ሌላ ተጨማሪ ስቲከር አሁንም ማስቀመጥ እንችላለን። ሰብስክራይብ ምልክት ያለበትን ይህንን አፕ ማስቀመጥ እንችላለን እና ይህ አፕ ከመጀመሪያ የዩቲዩብ ቻናላችን ከምናስተዋውቅበት አፕ ጋር ቢሆን የተሻለ ይሆናል ማለት ነው። ስለዚህ ይህንን አፕሊኬሽን ቀጥታ የት ወስደዋል? መጀመሪያ ላይ ወስደዋለሁ ማለት ነው። መጀመሪያ ላይ ወስደዋለሁ። ስለዚህ እዚህ የሰራችሁትን ነገር እያያችሁ መሄድ ትችላላችሁ ማለት ነው። የተለያዩ ነገሮችን እዚህ ጋር ታስቀምጣላችሁ። ስቲከሮችን ማስቀመጥ ትችላላችሁ። በተጨማሪም ሙዚቃ መጠቀም ከፈለጋችሁ ሙዚቃ ነው። ኢንትሮ ሙዚክ ለምሳሌ ኤዲት ማድረግ ይቻላል። እዚህ ጋር ማስቀመጥ እንችላለን ማለት ነው። ሌላው ነገር
ጽሑፍ ነገር ማስቀመጥ እንችላለን። ሌሎች ሰዎች በቅጅ እንዳያስዱብን ተበቺሳ ብዬ እጽፍበታለሁ ማለት ነው። ቲዩ ይህችን ጽሑፍ የት ጋር አስቀምጥልህ ነው እያለኝ ያለው። ደህን እለዋለሁ ማለት ነው። ስለዚህ ኢንትሮችን በዚህ መልኩ እናዘጋጃለን ማለት ነው። ስለዚህ ወደ ፋይል ኤክስፖርት እናደርገዋለን ያዘጋጀነውን ኢንትሮዳክሽን ማለት ነው። ከዚህ በተጨማሪ የማሳያችሁ አንድ አፕሊኬሽን አለ። ኤክስፖርት አድርጎ እንደጨረሰ ማለት ነው፣ እዚሁ ላይ እንደጨረሰ ወደ ሌላ አፕሊኬሽን እንሄዳለን ማለት ነው። ፖስተሩን ያዘጋጀነውን ፖስተር እዚህ ጋር፣ እኛ ደግሞ ያዘጋጀነው ቪዲዮ ልንለቀው ያሰብነው ቪዲዮ እንዴት አድርገን በአንድ ላይ አቀናጅተን ሌላም ተጨማሪም ሌላ ስራም ካለን እዚህ ጋር ጆይን አድርገን አፕሎድ ማድረግ ከፈለግን የምናዘጋጅበት አፕሊኬሽን አለ ማለት ነው። እዚሁ ላይ ያሳያችኋል እንደጨረሰ። መርጅ ኢንትሮ ቪዲዮ የሚል አለ። ይህንን ቭሎግ ስታር ፎር ዩቲዩብ የሚል አፕሊኬሽን ነው ማለት ነው። ቀጥታ እኔ ስላወረድኩት ነው ኦፕን ብዬ ነው የምገባው። እናንተ ኢንስታል ታደርጋላችሁ ማለት ነው። ኖት ናው እንለዋለን። ከዛ ስታርት ናው ስታርት ኒው ፕሮጀክት ይላል። ስታርት ኒው ፕሮጀክት አሁን አዲስ ቪዲዮ እናዘጋጅ ነው ማለት ነው። ፕላስ ምልክቷን ከተጫን በኋላ እዚህ ጋር ፕላስ አለ፣ ቪዲዮዎችን የምናጠራቅምበት ወይ ነው ማለት ነው። ስለዚህ አሁን ከዚህ እንውጣና ተመልሰን እንገባለን ማለት ነው። እንዴት እንደሆነ አሳያችኋለሁ። እሺ፣ ከዚህ በመቀጠል የሰራናቸውን ፖስተሮች ኢንትሮዳክሽናችን አለ፣ ዩቲዩብ የራሳችንን ቻናል የምናስተዋውቅበት እስካሁን ስንሰራቸው የነበሩትን በአንድ ላይ መርጅ አድርገን ከምንለቀው ቪዲዮ ከፊት ለፊት ገጽ ላይ አስቀምጠን በአንድ ላይ የምንሰራበትን አፕሊኬሽን አሁን ማሳያችሁ ቭሎግ ስታር የሚባል አፕሊኬሽን ነው ማለት ነው። ይህንንም ከፕሌይ ስቶር ላይ ታወርዳላችሁ ማለት ነው። እኔ ቀጥታ ስላወረድኩት ነው ማሳያችሁ። እዚህ ጋር ስታርት ኒው ፕሮጀክት የሚለውን ትጫናላችሁ ማለት ነው። ስለዚህ እዚህ ጋር የፕላስ ምልክቷን ከተጫናችሁ በኋላ እስካሁን ድረስ ስትሰሯቸው የነበሮችን በኦርደር ታስቀምጣላችሁ ማለት ነው። ለማሳየት ያክል አሁን ፕላስ አንድ አደረግኩኝ። አሁንም አድ እንለውና ሌላ አንድ ቪዲዮ እንጀምራለን ማለት ነው። ሁለተኛ አደረግን። ከዛ ተጨማሪ አሁን እስካሁን ስንሰራቸው የነበሩት ነገሮች አሉ፣ እነሱን እናስቀምጣለን ማለት ነው። እነዚህን ሶስቱን እስካሁን ስንሰራቸው የነበሩት ሶስቱን ጨመርኩኝ። ስለዚህ እዚህ ጋር አሁን ቆይታ ጊዜውን እዚህ ጋር መገደብ እንችላለን፣ እንዲጨርስ ከፈለን እዚህ ጋር። ከዛ ኔክስት ቪዲዮ እንላለን። እዚህ ጋር ኤዲት እያደረግናቸው ነው የምንሄደው ቪዲዮዎችን ማለት ነው። ስለዚህ እዚህ ጋር እናስጀምርና ሰላም ሰላም
የድረስ ቪዲዮ እንድጫወተለን የምንፈልግበት ፓርት ላይ እናስቀምጠዋለን ማለት ነው። እቺን በማንቀሳቀስ መቁረጥ እንችላለን። ስለዚህ ይሄንን እናስቀምጣለን። ከጨረስን በኋላ የምንፈልገው ስቲፕ ድረስ ኔክስት ቪዲዮ እንለዋለን። ወደ ሶስተኛው ቪዲዮ እየሄድን ነው። እዚህ ጋር ስንጀምር በስልካችን ማለት ነው ከፕሌይ ስቶር ላይ። ስለዚህ ፖስተር ሜከር የሚል አፕሊኬሽን ሰርች ስላደረኩት ነው። ሰርች ጂ አሁን በቀጥታ የምንገባው እዚህ በስልካችን ማለት ነው። ኮምፒውተር ሳንጠቀም ስልካችን ፕሌይ ስቶር እንገባለን ማለት ነው። ፕሌይ ስቶር ውስጥ ከገባን በኋላ ደን እንላለን። ስለዚህ አሁን እዚህ ጋር ያሳየናል ማለት ነው። ያሳየናል። ስለዚህ እዚህ ጋር በማየት ቼክ እናደርግና ሴቭ እናደርጋለን ማለት ነው። ኤክስፖርት ላደርግላችሁ ያለ ነው። ስለዚህ ኤክስፖርት እንዲያደርግልን እናዘዋለን ማለት ነው። ይሄ 100% እንደደረሰ እስከዛ ድረስ ከዚህ አፕሊኬሽን አንወጣም። ሊመለስብን ይችላል። ሊሰራ ነው ስራ ዜሮ ሊያደርግ ስለሚችል ይሄ 100% እስከሚደርስ ድረስ እንጠብቃለን ማለት ነው። ይሄን ከጨረስን በኋላ ነው እንግዲህ 100% ከሆነ በኋላ ወደ ዩቲዩብ ከፋይል ላይ ወደ ዩቲዩብ የምንጭ ነው ማለት ነው። ይሄ 100% እስከሚደርስ ድረስ ትንሽ ስለሚቆይ ለዛሬው በዩቲዩብ ሪክላም በማዘጋጀት ተመልካቾችን ቀልብ የሚስብ እንትኖች ቪዲዮዎችን መልቀቅ እንዴት እንደምንችል ነው ያሳየዋችሁ። በቀጣይ ቪዲዮ ደግሞ የማሳያችሁ ምን ይሆናል መሰላችሁ? ዩቲዩብ በአዲሱ ህግ መሰረት ዩቲዩብ ላይ እሺ፣ ውድ የቻናሌ ተመልካቾች እስካሁን ያሳየኋችሁ ይህንን ይመስል ነበረ። በቀጣይ ደግሞ ስለ አዲሱ የዩቲዩብ ህግ እንዴት ቻናል ክሬት ማድረግ እንደሚቻል እና እንዴት ቬሪፋይ ማድረግ እንደሚቻል አሁን የቬሪፋይ ምልክቷ ሊመጣልን አለ አቁሟል እንዴ ምናምን እያላችሁ ለምጠይቁ ጥያቄ መልስ የሚሆን ቪዲዮ አዘጋጃለሁኝ። ስለዚህ በዛ ትከታተሉኛላችሁ ማለት ነው። ሰብስክራይብ ማድረጋችሁን አትርሱ። ተበችሳ ሁሌም እናንተን ለማገልገል ለእናንተ አዲስ ነገር ይዞ የሚመጣ ቻናል ነው። ዩቲዩብ ላይ ገር የሚላችሁ ነገሮችም ጠይቁ፣ ኮሜንት ላይ ጻፉልኝ፣ ሁሉ ነገር አሳያችኋለሁ ማለት ነው። የቀጣይ ቪዲዮን ተከታተሉ። ስለ አዲሱ የዩቲዩብ ህግ በዛ ጠብቁኝ፣ መለሳለሁ። መልካም